ሰላም የተወደዳችሁ የምርጥ እይታ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ማንኛውንም ፋይል ምንም ቦታ ሳይገድበን ከአንድ ሀገር ወደ ሌላ ሀገር ሊሆን ይችላል መላክ የምንችልበት በጣም ድንቅ አፕሊኬሽን ይዤላችሁ መጥቻለሁ። አፕሊኬሽኑ እዚህ ላይ እንደምትመለከቱት ነው። አፕሊኬሽኑ ሴንድ ኤኒዌር ይባላል። እሱን አሳያችኋለሁ። ከዚያ በፊት ግን ለምርጥ እይታ አዲስ ለሆናችሁ ሰዎች ዩቱብ ቻናላችንን ሰብስክራይብ እንድታደርጉ እጋብዛለሁ። ሰብስክራይብ ካደረጋችሁ በኋላ አንድ የደወል ምልክቷን ተጫኑ። እዚህ ጋር እንደምትመለከቱት እስካሁን ብዙ ጠቃሚ ቪዲዮዎችን ለቅቄያለሁ። እነሱን እንደዚህ መከታተል ትችላላችሁ። እሺ፣ አሁን ወደ ዋናው ቁም ነገር እናልፋለን። አፕሊኬሽኑ የምናገኘው ፕሌይ ስቶር ውስጥ ነው። ፕሌይ ስቶር ላይ ገብተን ሴንድ ኤኒዌር ብለን ሰርች እናደርጋለን። ይኸው ይሄ ያመጣው ነው። አፕሊኬሽኑ በጣም ብዙ ተጠቃሚ ያለው እዚህ ጋር 10 ሚሊዮን ሰው ዳውንሎድ አድርጎታል። እዚህ ጋር እንግዲህ 4.7 ኮከብ ነው የተሰጠው። በጣም ምርጥ አፕሊኬሽን ነው። አፕሊኬሽኑ እውነተኛ ነው፣ ተጠቀሙበት። እኔ እየተጠቀምኩበት ነው። እዚህ ጋር እሺ ኦፕን ብለን እንገባለን። እሺ ይኸው እዚህ ጋር ከፍቶልኛል። አሁን እዚህ ጋር የምፈልገውን ማንኛውን ቪዲዮን ፎቶ መላክ እችላለሁ። አሁን እዚህ ጋር ኢትዮጵያ የምትለዋን ፎቶ እዚህ ጋር ይኸው መርጫታለሁ። እሺ እዚህ ጋር እታች ቀዩን ሴንድ ላታለሁ። ሴንድ ስላት ትንሽ ቀላል በኪሎባይት አንድ 5 ኪሎባይት ምናምን ይጠይቃል ለመላላክ። እዚህ ጋር 6 ዲጂት ኮድ አምጦልኛል። ኮዱን ይኸው እዚህ ጋር ኮፒ አደርገዋለሁ፣ ወይንም በስልክ ደውለን ለተቀባያችን ይህን ኮድ እንነግረዋለን። ይህን ኮድ ከነገርነው በኋላ እሱ ሪሲቭድ ምትለዋን እዚህ ጋር ገብቶ ኢንፑት ኪ የምትለዋ ላይ እዚህ ጋር እንደምትመለከቷት እዚች ውስጥ በመግባት እኛ የላክንለትን ቁጥር ይሞላዋል ማለት ነው። ይህ ቁጥሩን ከሞላ በኋላ ሪሲቭድ ይለዋል። በቃ በቀጥታ መላላክ ይቻላል ማለት ነው። ማንኛውም ቦታ ሆኖ ምንም አይነት ርቀት አይገድበውም። እንዲህ በማድረግ መላላክ ይቻላል። እዚህ ጋር እንግዲህ ምንፈልገውን ነው መላላክ እንችላለን። እዚህ ጋር ቪዲዮ መላላክ እንችላለን። እዚሁ እንደምትመለከቱት የፈለግነውን ማንኛውንም ሳይዝ ይሁን ይልክልናል። እዚህ ጋር ሙዚቃዎችን መላክ እንችላለን፣ አፖችን፣ ኮንታክት ጭምር ሁሉንም ነገር መላክ እንችላለን። ያው አሁን እዚህ ጋር ኮንታክት አፕሊኬሽን ሁሉንም ነገር መላክ እንችላለን። ሳይን በማድረግ አፕሊኬሽኑ እንደዚህ መጠቀም ይቻላል ማለት ነው። እሺ አፕሊኬሽኑ እንደምታዩት በጣም ጥሩ አፕሊኬሽን ነው። ተጠቀሙበት። የፈለጋችሁን ፋይል እንዲህ መላክ ትችላላችሁ። እሺ የተወደዳችሁ የምርጥ እይታ ቤተሰቦች ቻናላችንን ሰብስክራይብ ማድረግ አታቁሙ። ለወዳጅ ዘመድ እንዲህ አይነት ጠቃሚ ቪዲዮዎች እንዲደርሱ ሸር አድርጉ። እሺ ሰላሙን